ይህንን እድል በመጀመሪያ እግዚአብሔር ስለሰጠኝ አመሰግናለሁ። ስሜ ራሄል ነው። የመጣሁት ከሞጆ ነው። ለኔ ሆነልኝ በጣም መናገር ከምችለው በላይ ስለሆነ መናገር ራሱ ያቃተኝ ነው። ኢየሱስ ዘር በሚዘራበት ላይ ነው ሆነልኝ እና ከዚህ በፊት ብዙ ቦታ ሄጃለሁ። ወደ ቢያንስ 5 አመት ይሆናል ጥያቄን ሳቀርብ ለእግዚአብሔር ብዙ ጊዜ ነበር፣ ግን 5 አመት ሙሉ ሊመለስልኝ አልቻለም። ግን አንድ ጊዜ በዘራው ዘር በአንድ ወር ውስጥ ወዲያው ነው ይሆነልኝ፣ በአንዴ ማለት ነው። እና እግዚአብሔር ሰው ስለ ዘር ሲናገር ከዛ እኔም ለመዝራት አሰብኩኝና በአጋጣሚ አላገኘም ነበር፣ ግን እንደምንም ከየትም ብዬ ዘራውኝ። ከዘራው በኋላ ቀጥታ ስርጭት ደሞ አርብ ሊተላለፍ እኔ ግን ቅድሚያ ዘራውኝ። ዘርቼ ቤት ሆኜ ለመከታተል አልተመቸኝም፣ ምክንያቱም ስራ ገቢ ነበርኩኝ፣ ስራ አዳር ገባኝ። ከዛ እቤት ሆኖ ልጄ ቀጥታ ስርጭት እየተላለፈ ነው አሁን እና አዳምጪ ትንሽ ብሎ በስልክ ደውሎ አገናኘኝ። ከዛ ሲያገናኘኝ እሺ ብዬ አሜን እያልኩኝ ሲጸለይልኝ አሜን እያልኩኝ ያኔ በዛን ሰዓት የዘራችሁ ደረሰኙን ይዛችሁ ገና ምትዘሩ ደግሞ በፖስታም ይዛችሁ ሲል እኔ ደግሞ በዛን ሰዓት ይዤ ስሊፑን ይዤ ስራ ቦታ ሆኜ ቴሌቪዥን እንኳን ስራ ቦታ ሆኜ እስሊፕ ደረሰኙን ይዤ ከሶስት ሰዓት እስከ አራት ሰዓት ድረስ በቃ ዝም ብዬ አሜን አሜን እላለሁ ይሆንልኛል ብዬ አመንኩ። ከዛ እሱም በደወለልኝ ሰዓት አሜን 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 እያልኩኝ እየሰማሁ ቢያንስ 15 ደቂቃ ይሆናል። ከዛም በኋላ አሜን ብዬ በቃማ ስልኩ ሊዘጋ ነው ቻው አለ። እሺ በቃ ቻው ብዬ ዘጋ። ከዛ በሌላኛው ቀን ቀጥታው ስርጭት ድጋሚ ሲተላለፍ ሰማሁኝ። ከዛ አሁንም አሜን ብዬ ተቀበልኩ። ከዛ በአርብ እሱ ከሆነ በኋላ እሁድ ዕለት እዚህ መጣሁ። ከዛ ከጉባኤው ጋር ሲዘመር ዘምረን ሲጸለይ ጸልየ ምን ብለን ግን በመጨረሻው እዚህ አካባቢ ሲጸለይላት ለአንድ እህታችን እሷ ለዛውም የመጣችው ለእህቶቿ ነበረ። እህቶቿ አይወልዱላትም እምቢ ብሏል ብላ ስታጸልይ ጌታ ሆይ እኔንም ይየኝ እኔም ይኸው እምቢ አለኝ። ይኸው 5 ዓመት 3 የተጨናገፈብኝ የትም ብዙ ቦታ ሄድኩኝ፣ ብዙ ቸርች ሄድኩኝ። ቃል ይመጣል ይጸለይልኝ ግን አልሆንም። ለምንድን ጌታውኝ ብዬስ ከዛ ለእሷ ሲጸለይላት የእሷንም አሜን አሜን እያልኩኝ እዛ ፕሮግራሙ ካለቀ በኋላ ከጨረስን በኋላ በቃ ልንሄድ አካባቢ ስንል እዚህ አካባቢ ደግሞ ጨው የወሰደ ሰው ለልጅ ያደርግላቸው ለእኔም አድርግልኝ አልኩት። ከዛም በኋላ ውሃ ውስጥ ጠብ አደረገልኝ፣ ዘይቱንም ጨመረልኝ፣ ተጣጣ ነው ተቀበል። በቃ አሁንማ ሆኗል ሲል ልጄ በጣም ነው የሚጎተጉተኝ። በዚህ ሰዓት እኔ በእውነት እዚህ በአምስት ዓመት ውስጥ እንዴት እንዳሳለፍኩኝ በዚህ በትንሿ ደቂቃ መናገር አልችልም። በጣም ከባድ ነበረ። ትምህርት ቤት ውስጥ ሲጠየቅ ስለ ቤተሰብ ሲያወራ እሱ እኔ የሌለኝ እህት ወንድም የለኝም፣ ሌሎቹ ግን ሲጠየቁ እህትና ወንድም አላቸው፣ እኔ ግን የለኝም፣ ለምንድን ነው ማሰጭኝ እያለ ብዙ ጊዜ ይጨቀጭቀኛል። ከዛ በቃ ቆይ ይሆናል፣ አይዞ ይሆናል፣ እንጸልያለን ምናምን እለዋለሁ። እሺ አንቺ እንደዛት ያለሽ ግን የት አለ? እዛም ሄድን የለም፣ እዚህም ሄድን እንደ የለም፣ ምን ይሻላል ምናምን አለ። ሄድን ቤት በቃ በጣም ምን እንጃ መናገር እኮ ነው አልችልም። አይዞሽ፣ ለጌታ እስቲ አጨብጭቡ። እግዚአብሔር አምላክ ስሙ ይባረክ። ክብር ለኢየሱስ ይሁን። እውነት የሚናገረው ቃል በቃ እቤት የማዘር እንኳን ፍየሎች አሉ እና ሲወልዱ አንቺ አትወልጂም እንዴ? እነሱ እንኳን ነው ስንቴ ከአንቺ ኋላ ሆኖ እንኳን ስንቴ ወለዱ አንቺ ግን የለም ይለኛል።
ቆይ ይሆናል እየጸለይን አይደለም ወይ ቆይ ይሆናል ላለ ከዛም በኋላ በቃ በጣም ምን እንጃ ተናግሬ አልጨርሰውም እና በቃ ከዚህ ሄድን ያንቀን ከዛ በቤት ያንን ዘይት እናጫው ያለበትን ውሃ ጣዋት ማታ በቃ እንደ መዳኒት ጣዋት አራቴ ጣጣለው ቀባለው ማታም እንደዛው ጌታ ሆይ እባክን ይሄ የመጨረሻ ይሁንልኝ እባክን ጌታ ሆይ ያልኩኝ ያለቀስኩ ቀባለው ምን ላለው ከዛም በኋላ እቤት እንደዛ ያደረኩ ለሱም ያጠጣሁት በቃ አሁን ይሁንልናል እቤት ደሙ መኝታ አይለም ጌታ ሆይ እባክ ቀይረው በቃ በለው ያልኩኝ ከዛ እዚ የመጨረሻዬ ነው በቃ እኔ ሌላ ቦታ ከእንግዲህ የትም አልሄድም እኔ እዛም እዛም ማለት ሰለቸኝ በቃ ሐኪም እንዳላናግር ሐኪም መድኃኒትም ሰጥቶኝ ይይዛል ይጨነግፋል በየሆነ ማጸለም እንትን የሚላት ተደረገ ግን ይጨነግፋል በቃ ምንም አረጌታው ይሄ መጨረሻ ነው ካሁን በኋላ የትም አልሄድም የትም ብዬ እዚች አንድታችን በቴሌቪዥን ሲተላለፍ በቃ የመጨረሻሽ ነው ይሄ ወርሽ ገብቷል ቁጥር ይበቃ የሚለውን ነገር ትዝ ይለኝ ነበር ስለዚህ እኔም እዚህ ቤት መጥቼ የሚቀጥለው ወር ደም ሳይሆን ልጅ ነው በቃ እንደውም ልጆች ነው ፈልገውን በቃ ያልኩኝ እል ነበር ከዛ ልክ ያንን ወር ልክ እዚህ ቤት ስመጣ እንደ ትላንት ዮራባይ ቆሞ ነው እንደ ዛሬ መጣሁት ልክ በወሩ አምስት ቀን ምናምን አለፈው ካለፈ በኋላ ከዛ ቼክ ሲደረግ እርጉዝ ነኝ ሃሌሉያ ዋው ከዚህ በላይ አጨብጭቡ እግዚአብሔርን ለታመኑ ታምራት ይሆናል ይህ የታምራት ቤት ነው እግዚአብሔር ታምራት ያረጋል ከዚህ በላይ እንደገና አጨብጭቡ እግዚአብሔር አምላክ ለሚፈልጉት ታምራት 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 ያረጋል ክብር በኢየሱስ ክርስቶስም ለእግዚአብሔር ለአምላካችን ይሁን የሚደንቅ ነው ይሄ በጣም እኔ አሁን እንጃ አልችልም በቃ መናገር ብዙ ነገር ነው ያዛለፈ ብዙ እየተባልኩ ነው ሰው አትልጭም እንዴ በቃ ኮሌጅሽ እኮ ጎረምሳው ነው አሁን ኮይቶ እንደሚያስ እሺ ይላለው ግን ውስጤን ማንም አያውቅም ያቆሱ ብቻ ነበር ግን አሁን ይሆነልኝ በአንድ ወር ውስጥ አንዴ በዘራው ዘር ለዛውም በስልክ ሆነ እሱ ቤት ሆኖ ደውሎልኝ አሜን ባልኩት ወዲያውኑ በወሩ ወዲያውኑ ሆነልኝ ዋው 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 በኢየሱስ ክርስቶስም ዛሬ ለአንድ ሰው ተአምራት ለናፈቀ ለአንድ ሰው ቃል አወጣለሁ በኢየሱስ ክርስቶስም የብዙ አመት መከራና ጥያቄ ይመለስለታል አሜን አሜን የሚል ሰው ሆነ ክብር ለጌታ ለኢየሱስ ይሁን ገና እኔ ሳላረግ እሱ ስምራሱ ይሄ ነው የሚሆንላችሁ ይሄ ነው የሚሆንላችሁ በቃ ከጸለይ ሞተው ከማታ ከጸለይ በኋላ ይሄ ነው ልጅ ደሞ የሚፈልገው መንታ ነው የሚፈልገው ሌላም ሳይሆን መንታ አንድ ወንድም አንድ እህት ነው የሚፈልገው ስለዚህ ስማቸውንም በእምነትና በጸጋ ብሎ ስምራሱ አውጥቶላችኋል ለሚገርማችሁ በእውነት ነው በቃ የሱን ነገር እኔ እንጃ መቼ እናጣቀዋለች እንዴት እንደው መናገር ያክተኛል ለኔ ይውልን ይህ ትልቅ ነገር ነው ብትሹሉ እግዚአብሔርን ከዚህ በላይ አመስግኑ እኔ ሌላ ማድረግ መናገር ምንም አልችልም በቃ ምንም አልችልም የሚገርም ነው እግዚአብሔር አምላክ የልመናን ቃል ይሰማል እስቲ ለአንድ ሰው አሜን የሚል ሰው አሜን አሜን ቃል አወጣለሁ ዛሬ እጆቻችሁን አንሱ ዛሬ ከዚህ የተጸለየበት ጨው ወይም ዘይት ወይም ብቻ አንድ ሰው በሆነ መንገድ የእግዚአብሔር እጅ ያገኘዋል እንደ እህታችን በእንባ የተሞላ መስክርነት ይዞ ይመጣል አሜን እስኪ ለጌታ አሜን በሉ ጮኋቸው አሜን ኢየሱስ ክርስቶስ ጌታ ነው ብላቴናውን እስቲ ደስ ብሎሃል ማን ነው ስሙ ኤፍሬም ኤፍሬም አቤት ደስ አለ አሁን አዎ በጣም ደስ ብሎኛል ብዙ ጊዜ የምትፈልገው ነገር ነበር ይሄ አዎ ከእናት ጋር የምታወራው ነገር አዎ አሁን ምንድን ነው የሚሰማ በጣም ደስታ ዋው
ኢየሱስ ይባረክ። እግዚአብሔር ይችላል። ጆቻችሁን ዘርጉ። በጌታ በኢየሱስ ስም በሉ። ዘራችሁ ይበዛል በሉ። ቤታችሁ ይባረካል በሉ። አሜን። ይሄንን ብላቴና በሉ። በወንድምና በእህት ትባርክ ይዋለሽ ብሏል። አሜን። ሆኖልሻል ብሏል። አሜን። በኢየሱስ ስም ጸልየናል። አሜን። አሜን። ሃሌሉያ። ያጨበጨባችሁ ሸኛቸው። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።